የሚገርማችሁ ኃይለ ገብረ ስላሴ አላሙዲን ምናምን ዝም ብለው ሀብታም የሆኑ እንዳይመስላችሁ አሰርተዋል። This is the ice cold Michelle Pfeiffer for that white gold. This one for them hood girls, them good girls, straight masterpiece. ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? እንደምን ቆያችሁ? ዛሬም ተመልሻለሁ። ዛሬም የተለያዩ ቪዲዮችን አብረን እንመለከታለን። አዝናኝ፣ አስተማሪና መነጋገር የሆኑ ቪዲዮች አሉ። እሱን አሰባስበናል። እንግዲህ ሀሳብ አስተያየቶቻችንን እየሰጠንበት እንሄዳለን። እኔ ሀሳቤን እንደተለመደው እንደ ሁልጊዜውም ማለት ነው መሀል ቪዲዮ ላይ ጣለጣለጣል አደርጋለሁ። እናንተ ቪዲዮ ካለቀ በኋላ ሀሳብ ሀሳባችሁን እንሰጣላችሁ። በነገራችን ላይ በዛሬ ጉዳዮቻችን በጣም ሲሪየስ ጉዳዮች አሉ። ከኛ ላይፍ ጋር አገናኝተን የምናወራቸው ነገሮች አሉ። ከመጨረሻ ድረስ በመከታተል ሀሳባችሁን ቪዲዮ መጨረሻ ላይ ታስቀምጣላችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷን መጫናችሁን በፍጹም እንዳትረሱ። ቤተሰብ የሆናችሁ ደግሞ ታውቁታላችሁ። እንደ ሁልጊዜውም ቪዲዮ ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩ። እስከ መጨረሻ ድረስ የትም እንዳትሄዱ። ብዙ ቪዲዮችን ይዘናል፣ አብረን ቆይታ እናደርጋለን። ወደ ዛሬ ቪዲዮቻችን እንሂድ። ሴቶች እየደፈሩ ነው። ዋት ማነዋ ይልሃል። ቢስ ነው እኔ ነሽ አለሽ። ከታች ሰፈር የሚወራውን ሰማሽ? ምንሽ? ወንዶች እየተደፈሩ ነው አሉ። በሴቶች? አዎ እባክህ አንተ። ምን በጣም የሚያሳዝን ነገር እየነገርኩ ያለው። አዎ በጣም በእናትህ። ማይኮን እኮ ደፈሩት። ማይኮ የኛው? አዎ ማይኮ የኛ። ታድሎ ማን ነው? በጣም የሚያሳዝን ነገር እየነገርሽኝ። አዎ በጣም እባክህ ጠንቀቅ በል። ደግሞ ቤት ለቤት እየመጡ ነው የሚደፍሩ። ኧረ እባክህ አንቺም ጠንቀቅ በይ። ግን ማለት አይ ጠንቀቅ፣ አንቺም እንዳይደፍርሽ እኛ ሲያምረን አይቶ በቃ ብቻ ጠቀቅበት። ቤት ለቤት ነው የሚደፍሩት? ቤት ለቤት እየመጡ አንቺ በዚህ አይነት እኮ የቤት ቁጥር 124 በታችን ቀይ ስኮር ኮንቹን አወቅሽ? እዚህ እኛ አደባባይ ጋር እዛ መጥቶ እንዳይደፍሩኝ ፈራሁ። አንተ ጠንቀቅበል። ለነገሩ ማን ያውቀዋል? ማን ያውቅ? ማንም አያውቀውም። አንቺ ካገኝሽ ግን ንገሪያቸው። እሺ ነግራቸዋል። በቃ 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 አንቺ ጠቀቅበ። ግን እሺ ብራዘ አምሮት አለበት። ይሄ በጣም ከፍተኛ አምሮት አለበት። የቤት ቁጥሩን ሁላ ጨምር ነው የተናገረ። እስኪ እንዲህ አዙሮ የሚጥል ውሸት ንገሩኝ። እኔ ልጀምር። እናቴ ድንግናት Hey, y'all, come look at this. ውሸት ውሸት ውሸት። ዛሬ ለማስቲካ 10,000 ብር ተሰጥቶኝ እንዴት እንደማብቃቃው ግራ ገብቶኛል። ኢትዮጵያ ውስጥ ኑሮ ርካሽ ነው። ውሸት ውሸት። ሌላ ውሸት ምን ያስፈልጋል? አንቺ ራሱ ድንግል ነሽ። ነቁራ እኮ ከባድ ነው። ኢትዮጵያ ህዝብ ለመንግስት እንዴት ናችሁ? ዛሬ ሀለውን የሚባል አመት በዓል ነው አሜሪካ ውስጥ እና ኒውዮርክ ሲቲ ውስጥ እያከበርን ነው። የተለያየ ካስቱም ለብሰው እንደዚህ ይዞራሉ። እንደምታዩ ሌሊት ነው፣ ለጋ 10 ሰዓት ምናምን ነው አሁን ማለት ከሌሊቱ። እና ሰው እንደዚህ ወጥቶ እያከበረ ነው፣ ፈታ እያሉ ነው። ሰው መልካም አመት በዓል። እስከ ጥግ ድረስ ነው የሚያብዱት ፈረንጆች በዓል ሲያከብሩ። አለባበሳቸው ሌላ ታሪክ ነው። የሮፍናን ኮንሰርት እንግዲህ እንደምታዩት እጅግ በጣም በግዙፍ ሁኔታ ሚሊኒየም አዳራሽ ላይ ባለፈው ቅዳሜ ዕለት ተደርጓል። በዚህ ኮንሰርት ግን እጅግ በጣም ብዙ ሰው ሞባይላቸውን ተሰርቋል፣ የተለያየ ዝርፊያ ተደርጎባቸዋል። የተንገላቱም አብኬት ይዘው የተመለሱ አሉ። ከ3000 እና ከዛ በላይ የከፈሉ የገቡም አሉ። ውስጥ የነበረው ነገር እንግዲህ እንደተናገሩት ከሆነ ልጆቹ በጣም ከባድ ድብድቦች ነበሩ። የተጎዱ አንዳንድ ሰዎችም እንዳሉ ተነግሯል። እንደዚህ አይነት ነገር እንግዲህ ትውልዱ እየተለማመደ ነው እየሄደ ያለው። ቀጣይ እንግዲህ እንደዚህ አይነት ነገሮች እንዳይደገሙ ምን መደረግ አለበት? ጥንቃቄ መደረግ አለበት። ኮንሰርቶች ሲዘጋጁ ለዝርፊያና ለአደጋ ሰው እንዳይጋለጥ መደረግ አለበት። ፈረንጆቹን ስታዩ አለባበሳቸው ምናቸው የሆነ ፕሮግራሙን የሚያከብሩበት ሁኔታ ነው እንጂ የሚያነጋግረው ሌብነት ምናምን ብዙም አያነጋግርም። እነሱ እኛ ጋር ግን በተቃራኒ ባገኙት አጋጣሚ ሰላማዊ ሰልፍ ይሁን ኮንሰርት ይሁን ምን ይሁን ይኖራል፣ ሌብነት ይኖራል ምናምን። እስከ መቼ ነው የሚቀጥለው?
ለፈጣሪ በመንጸልይበት ወቅት አንጎላችን ውስጥ ምን ይፈጠራል የሚለው ነገር በዚህ ሰዓት በአለም ላይ እጅግ መነጋገሪያ መሆኑን ተመልክተናል። ይሄ መረጃ በየትኛውም ሃይማኖት ውስጥ ላሉ ይጠቅማልና እስከመጨረሻው አድምጡኝ። ብዙ ተመራማሪዎች በጸሎት ጉዳይ ላይ ምርምርም እያደረጉ ባሉበት በዚህ ሰዓት ላይ ታዋቂው የብሪታንያ ጻፊ ሲኤስ ሊዩስ ጸሎት ለብዙዎች ምን ማለት እንደሆነ በጥሩ መልኩ ገልጾታል ይላል ይሄ የቢቢሲ ዘገባ። ምንም ማድረግ ስለማልችል እጸልያለሁ፣ ልቤ ስለተሰበረ እጸልያለሁ ያለው ምክንያቱም ተኝቼም ሆነ ነቅቼም ይህ የማድረግ አስፈላጊነት ሁልጊዜም በውስጤ ይፈወሳል። መጸለይ ፈጣሪን አይለውጠውም እኔን ግን ይለውጠኛል ሲልም ደራሲው መናገሩ ተሰምቷል። ከዚህ ባለፈም የቢቢሲ የሳይንስ ፕሮግራም የሆነው የክራውድ ሳይንስ አድማጭም ስጸልይ ከአምላክ ጋር ግንኙነት እንዳለኝ ይስማኛል፣ ነገር ግን ጸሎት ብዙ ልዩነቶች አሉት። በጸጥታ ውስጥም ያለ ቃላት ሊከናወን ይችላል፣ አንዳንዴም በቤተክርስቲያን ውስጥ ጸሎት ማድረግ ሊሆን ይችላል ስትል ትናገራለች። ጸሎት አምሮንና የአምሮ ጤናን የሚወስነው እንዴት ነው የሚለው ጥያቄ ሊነሳ ይችላል። እስቲ በዚህ ላይ እናንተ በየሃይማኖታችሁ ያለውን ምላሽም በኮመንት ላይ አሳውቁኝ። እኔ ግን ከዚሁ ጋር አያይዤ ለኦርቶዶክሳውያን አንድ የእገዛ ጥሪን የያዘ መልእክትን ልንገራችሁ። በማዕከላዊ ጎንደር ዞን በምስራቅ በለሳ ውስጥ የሚገኙት ቀን ከሌት ከፈጣሪ ጋር በጸሎት የሚገናኙት መናንያንና ገዳማውያንም የእናንተን እርዳታ እየጠየቁ ወራቶችን አስቆጥረዋል። ይህንን ገዳም ካለበት ችግር ማውጣት እንዲሁም ደግሞ ገዳማውያንን ማገዝ ደግሞ የሁሉም ኦርቶዶክሳውያን ግዴታ ነው። ይህንን ገዳም ማገዝ የምትፈልጉም ጋ በተቀመጡት የኢትዮጵያ ንግድ ባንክ እንደዚሁም ደግሞ የአቢሲኒያ ባንክ አካውንቶች የበኩላችሁን ማድረግ ትችላላችሁ። ንግድ ባንክ እዚጋ አካውንት አለ፣ አቢሲኒያም እዚጋ አለ። እንዲሁም ደግሞ አባቶችን በስልክ ማግኘት ከፈለጋችሁ ደግሞ እዚጋ በማስቀምጠው ስልክ ቁጥር በቀጥታ በመደወል ልታገኟቸው ትችላላችሁ። መልካም ቀን። መልእክቱን ተቀብላችሁ የበረከት ስራ የምትሰሩ ሰዎች ለህሊ ናችሁ፣ ለራሳችሁ ማለት ነው እና የምታደረጉትን ማድረግ ትችላላችሁ። ለዛም ነው ቪዲዮ ነው ያመጣሁት። የሆነ ነገር ልንገራችሁማ ጓደኞች፣ የማይረባ ሰው ፍቅራችሁም ከምትሰቃዩ ማለት ነው እውነት እንደኔ እንደዚህ ቦይንግ ስታርጋችሁ ቅፍ አርጋችሁ መተኛት ይሻላችኋል። የሆነ ጊዜ ላይ ከማይረባ ሰው ጋር ፍቅር ይዞኝ ነበረና ፍቅሬን ለመግለጽ ያላረኩት ነገር አልነበረ፣ ግን ሲቆርጥ ይቆርጣል ቆረጠልኝ። ደስ ብሎኛል ባይዘወይ ስለቆረጠልኝ። ብቸኛ ጓደኛ ይሁማን ሆነ ቦብዬ፣ የእውነት በጣም ደስ ይላል። እንደዚህ በነጻነት መኖር ደስ ይላል። ምን ትሉኛላችሁ? መቼም ማፍቀር ኃጢአት አይደለም አይደለ? ጤነኛ ሰው ነው ደግሞ የሚያፈቅረው። ግን መፈቀር የሌለባቸው ሰዎች ሲፈቀሩ ጥሩ አይደለም። እውነት የማይመስል ውሸት። አንዳንድ ጊዜ አበሻ አለመሸነፍ ብሎ ደስ ይላል ብሎ ያወራል ደስ የማይለውን ነገር። በነገራችን ላይ ብቸኝነት ለማንም ደስ የሚል ነገር አይደለም። አብሮ ሲኮን ግን ብዙ ችግሮች ሊፈጠሩ ይችላሉ። እሱ ችግሮች መካከልም እንግዲህ የኔ ይሰማ እኔ ልሰማ በሚለው ሊሆን ይችላል። አንዳንድ ጊዜ ደግሞ ስሜታዊ ሆነን የምንጀምራቸው ፍቅሮች ሊሆኑ ይችላሉ። እኔም ብቸኝነት ደስ ይለኛል የሚል ሰው ከማጎኑን ማመን የማይፈልግ ነው ብዬ ነው የማስበው። እዚህ ጋር ተያይዞ ይህንን ማንሳት የፈለግኩበት እንግዲህ ዮሃ ሚዲያ ላይ የሆኑ ባለትዳሮች መጥቶ ነበሩ፣ ብዙዎቻችሁ ሰምታችኋል። ላልሰማችሁት መጀመሪያ ሚስትዮ ትመጣና ባሌ አስረግዞኝ መንታ ልጆች ወልጄ ልጆቹን ክዷል ትላለች። ባልዮ ደግሞ በሌላ ጊዜ ይመጣና ልጆቼ አይደሉም ዲኤንኤ እህቶቼ አስመርምረው ዲኤንኤውን እህቶች አስቀይሮብኝ ነው እንጂ ልጆች ናቸው ብላ ትነግራቸዋለች። ዲኤንኤው የእሱ እንዳልሆነ የሚያሳይ ወረቀት ነው የእሱ እህቶች ለሚስቱ የሰጡት ማለት ነው። በዚህ መካከል ክርክር ይፈጠራል። አብዛኛው ሰው እንግዲህ ሰውየው ላይ ፈርዷል፣ እሷ ላይ የሚፈረዱ አሉ። እሱ ዲያስፖራ ስለሆነ ጥቅም ፍለጋ ነው የሄደችው ሰዎች አሉ። የተለያዩ ሰዎች የተለያዩ ሀሳቦችን እያነሱ ይገኛሉ። እኔም ሀሳቤን አስቀምጣለሁ። አንድ እህታችን ሀሳብ እንስማና ወደ ሀሳባችን። ሰላም ቤተሰብ፣ እንደምን አላችሁ? ሰላማችሁ በያላችሁበት ብዝት ይበል። ይሄ እዚህ ጋር የምታዩቸው ሰዎች ሁለቱም በተለያየ ቀን ዮሃ ሚዲያ ላይ ቀርበው የተበደሉትን በደል እያወሩ ነበር እና ትላንትና የተቆረጠ ቪዲዮ ቲክቶክ ላይ አይቼ ሙሉን መስማት ፈለግኩና ዩቲዩብ ላይ ገብቼ ሙሉን ሰማሁት ማለት ነው። እና አላቅም፣ ይሄ ልጅ አጠገቤ ቢሆን እኔ አላቅም ምን ላደርገው እንደምችል አላቅም። እውነት በጣም የተናደርኩት እጅግ በጣም የልጅቷ ጥፋት እንዳለ ሆኖ ማለት ነው። ስለ ልጅቷ በኋላ እናወራለን ጥፋቷ ምን እንደሆነ። ግን አንድ ወንድ ልጅ በዛ ላይ ደግሞ ቤስት ፍሬንድ የሆነች እህት አለችኝ ብሎ
በኮንፊደንስ የሚያወራ ወንድ ሴት ልጅ በዚህ ልክ ዲስሪስፔክት ማድረግ ሚዲያ ላይ ወጥቶ በጣም ነው የሚያስጠላው። የፈለገ ታጥፋ ልጅቷ ማለት ነው፣ የፈለገ ትበድል፣ ግን ለነዚህ ህጻናት ልጆች ሲባል ሁለት መንታ ልጆች ተወልደዋል። አባታቸው ማን እንደሆነ ገና በዲኤንኤ እንዲረጋገጥ ቀጠሩ ይዘዋል። ግን ልጆቹ የማንም ሆኑ የማንም ማተር አያደርግም፣ ህጻናት ልጆች ናቸው። ነገ አድገው እናታቸው በዚህ ልክ ሚዲያ ላይ አንድ የሆነ ወጠጤ ሰውዬ መጥቶ በዚህ ልክ ዲስሪስፔክት እንዳረጋት ሲያውቁ የሚሰማቸው ስሜት በጣም ከባድ ነው። እና ቢያንስ ለልጆቹ መጠንቀቅ ነበረበት፣ እንደ ሰብአዊነት ማለት ነው። ተውት፣ የእነሱ ሪሌሽን የእነሱ ጭቅጭቅ ምናምን አይመለከተንም። ግን እንደ አንድ ባለአእምሮ ሰው ያውም ደግሞ 20 ዓመት ያደገ ሀገር ላይ የተቀመጠ ሰው የሚያስበው አስተሳሰብ እንደዚህ የዘቀጠ መሆን አልነበረበትም። ምክንያቱም ልጁ 20 ዓመት ኖር ያለው ለንደን ሀገር እያለ ነው። ግን እሱ 1 ዓመት እንኳን ይኖር አይመስልም። የሰለጠነ ዓለም ላይ ተቀምጦ የሴት ልጅ መብት የሚከበርበት ዓለም ላይ ተቀምጦ በዚህ ልክ ሴት ልጅ ዲስሪስፔክት ማድረግ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። በእውነት እኔ ልታፍር ይገባል። አንተ የምሬ ነው ልታፍር ይገባል። ምክንያቱም እህቱን የሚወድ እናቱን የሚወድ ወንድ በዚህ ልክ ወጥቶ ሴት ልጅ አያዋርድም፣ እኔ እስከሚገባኝ ድረስ ማለት ነው። ወደ ልጅቷ ጥፋት ስንመለስ ከግንኙነታቸው ቀን ጀምሮ ልጅቷ አስተሰርታለች። ምክንያቱም የተገናኙበት መንገድ ራሱ ትክክል አይደለም። በዛ ላይ ልጅቷ ራሷን ለሱ ያቀረበችበት መንገድ በጣም የተሳሳተ ነው። የመጀመሪያ ቀን ተዋወቁ፣ የሆነ ሰው አስተዋወቃቸው። ኦኬ፣ ከዛ በኋላ ጫት ቃሚ እንደሆነች ተናገረች። ኦኬ፣ ጫት እንደምትቅም ነገረችው ምናምን፣ ተለያዩ፣ ስልክ ተለዋውጠው። ከዛ ቀኑ ሙሉ ጫት ስትቅም ውላ ማታ ላይ ደወለችለት፣ ራሷ ማለት ነው ደወለችለት። ተገናኙ፣ ሲጠጡ አመሹ። ከዛ ሲመሽ ሰውየው ወደ ቤቱ መሄድ አይፈልግም። ምንድነው ቤርጎ ይዞ ማደር የለመደ ነው። ቤተሰቦች ይነረብሻለሁ ነው የሚለው። እንግዲህ የሰማችሁ ልጆች ሰምታችኋል። ሰዓት እላፊ፣ ወደ ቤት መሄድ አልፈልግም፣ ክላስ ይዤ ቤርጎ ይዤ ላደርስል ከአንተ ጋር ካላደርኩ ብላ አለች እና ከኔ ጋር አደረች። ሲነጋ ደግሞ አለ ሌላ ሁለተኛው ጥፋት የልጅቷ ገንዘብ ካልሰጠኝ ገንዘብ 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 እያለች ትጨቀጭቀኝ ነበር አለ። እራስሽም በዚህ ልክ ለወንድ ልጅ አቅርበሽ እንዴት ነው የሚያከብርሽ? በጣም ከባድ እኮ ነው። በዚህ ልክ እራሳችሁን ለወንድ ልጅ አቅርባችሁ በዚህ ልክ እንደዚህ በአንድ ቀን ሁሉንም ነገር ሰርታችሁ ጨርሳችሁ እራስሽን አስገምተሽ እራስሽን የቀለለ ሚዛን ላይ አስቀምተሽ ከዛ በኋላ ደግሞ አላከበረኝም ልጆቼን እንደዚህ አደረገ አልቀበላለኝ ምናምን ብለሽ ሚዲያ ላይ ወጥተሽ እየዬ ማፊ ፋይዳ የኔ እናት። መጀመሪያ ነበር መጠንቀቅ የነበረብሽ መጀመሪያ። እሱ ሰውዬው እኮ ደጋግሞ ሲናገር እንደሰማችሁት እኔ ጀስት ኢንጆይ ና ፈን ለማድረግ ነው ብሏል እኮ። በቃ ፕላን የለውም፣ ከእሷ ጋር መኖር አይፈልግም፣ ደግሞ ደጋግሞ ነግሯታል። ይህንን እየሰማሽ ራስሽን አልባሌ ነገር ውስጥ ከተሽ ከዛ አልፎ ተርፎ ልጅ ወልደሽ ያው መንታ ልጆች እግዚአብሔር ያሳድጋቸው፣ ግን ነገ ሲያድጉ የእናንተን ታሪክ ሚዲያ ላይ ሲሰሙ በጣም ነው የሚደብረው። በተለይ ደግሞ እናት ሆነሽ ማለት ነው። እና ሴቶች ይሄ ዲያስፖራ ስታዩ እንዲስፍስፍ የምትሉትን ነገር ለምንድን ነው የማታቆሙት? ይሁን እሺ፣ የሰው ልጅ መገናኛው አይታወቅም፣ ግን እራሳችሁን እዛ ሰው ጋር ስታቀርቡ ለምንድን ነው ዲሲፕሊን የማይኖራችሁ? ለምንድን ነው ግብረ ገብ የማይኖራችሁ? ለምንድን ነው ማለት የሌላችሁን ጥሩነት አሳዩ ማለት አይደለም፣ ግን ሴት ልጅ መሆን ያለባትን ነገር መሆን አለባችሁ። በቃ እራሳችሁን አክብሩ። አንቺ ያላከበርሽው ማንነት የሆነ ሰውዬ መጥቶ እንዲያከብርልሽ አጠብቂ። በጣም ነው የሚያስጠላው። እና አንተ ግን እረፍ፣ እውነት ይቅርታ ጠይቅ። ራሱ ይህን ህዝብ ወጥተ ለሚዲያ የማይመጥን ንግግር ነው የተናገርከው። እኔ ሴት እንደመሆን ይመጠን በጣም ነው የተናደርኩበት። የኢትዮጵያን ሴቶች ሁሉ ይቅርታ ጠይቅ ወጥተ፣ ከአንተ ማለት ነው እዛው ወንበር ላይ ቁጭ ብለ ይቅርታ ጠይቅ። በጣም ባለጌ ሰው ነህ። በእውነት የምሬን ነው የምለው። እና ሌሎቻችን ከእንደዚህ አይነት ነገሮች መማር አለብን። ጀጅ አድርገን ብቻ ማለብ ሳይሆን ነገ እንደዚህ አይነት ነገር በህይወታችን አፕን ቢያደርግ የሆነ ዲያስፖራ ሰውዬ በሆነ አጋጣሚ አግኝታችሁ ህይወታችሁ መመስረት ብትፈልጉ አካሄዳችን እንዴት ነው ብላችሁ ራሳችሁን ጠይቁ፣ ተማሩ። ከእንደዚህ አይነት ታሪኮች እናንተ እኛ መማር አለብን።
ዋናው ፖይንቴ እሱ ነው። ሼር አርጉልኝ አመሰግናለሁ። በራችን ላይ በግንኙነት ማከል ጥፋተኛ ማን እንደሆነ እናቀው ራሳቸው ባለ ጉዳዮቹ ናቸው። ነገር ግን አንዳንድ ታሪኮችን ስንመለከት እንደዚህ አንዳንድ የተወሰኑ ሴቶች እንግዲህ ፐርፐዝሊ ነው ከወንድ ጋር ግንኙነት የሚያደርጉ። ፐርፐዝሊ ስላችሁ የሆነ ጥቅም ፍለጋ ወደ ውጪ ለመሄድ የሆነ ታሪክ ላንሳላችሁ። እንደውም የሆነች ልጅ አለች ማቃት አሁንም አዲስ አበባ ውስጥ ቡቲክ ቤት አላት። ጣሊያናዊ አፈቀረች፣ የውሸትን ያፈቀረችው ቡቲክ ቤቱን ለመክፈት ብላ ጣሊያናዊ ታፈቅራለች። ከዛ በኋላ ልጅ ይፈልጋል። ከአበሻ ሴት ልጅ ስለሚፈልግ ቢሞክሩ ሊያረግዙ አልቻሉ። የቀድሞ ፍቅረኛዋ ጋር ትተኛና ልጁ ያንተ ነህ ትለዋለች። ከቀድሞ ፍቅረኛዋ ስታረግዝ ፈረንጆች እንግዲህ እንደ አበሾች አይደሉም። ያው ብዙ ጊዜ ምርመራ ሲያረጉ ሙሉ ምርመራ ይላሉ፣ የተለያየ ነገሮች ሊሉ ይችላሉ። እና ምርመራ ሲያረጉ አጋጣሚ ልጁ ተወልዶ አድጎ 2 ዓመት ላይ ደርሰዋል። ተጠራጠረና ዝም ብሎ ልጁ እያደገ ሲመጣ ፊዚካሊ ወደ ሌላ ሰው እየሄደ ሲሄድ ምርመራ ሲያደርግ ልጁ የራሱ አይደለም። ይሄን ሁላ ጊዜ ገንዘብ አፍስሶ ምን ብሎ እሷ ጋር ቆይቶ ቡቲክ ቤት ከፍቶላት በስተ መጨረሻ ተለያዩ። ፈረንጅ ስለሆነ ኢዚ ወይ ነው የተለያት። እኛ ኢትዮጵያውያን ደግሞ ወደዚህ ስንመጣ እንግዲህ ስንጎዳ መጎዳታችንን በአንደበታችን ልንገልጽ እንችላለን፣ በማማረር ልንገልጽ እንችላለን። ያ ነገር ይፈጠራል ወይ? አዎ ሊፈጠር ይችላል በማንኛውም አጋጣሚ። ይህንን ሰውዬ መፈረጅ ትክክል አይደለም፣ እሷን መፈረጅ ትክክል አይደለም። እነሱ ህይወት መካከል ትክክል ነው ብዬ የማስበው ዲኤንኤ ሁለቱም ባሉበት ተመርምሮ ልጁ የራሳቸው የግላቸው ከሆነ ውዴታ ሳይሆን ግዴታ አብሮ የማሳደግ ግዴታ አለባቸው። አብሮ የመቀጠል መብታቸው ነው፣ ግን ባላንስ ለመሆን እንሞክር። ከዚህኛው ህይወት እንግዲህ ነገር እንማር። እንደውም ዛሬ ይህንን ቪዲዮ በምሰራበት ጊዜ ሁለቱም ተገናኝቶ እንግዲህ ቪዲዮ ሊለቀቅ ባለሳሳት እዩዋ ሚዲያ ላይ ከ11 ዓመት በኋላ ተገናኙ የሚል ርዕስ አይቼ ነበረ። ከተለቀቀ እናያለን። እንግዲህ የሁለቱን ታሪክ ለመስማት ሳይሆን መጨረሻቸው ምን ይሆናል የሚባለው ነገር ያጓጓል። ብቻ የእነዚህን ሰዎች ውዝግብ እኔ አስከትለን ከምናየው ቪዲዮ ጋር አመሳስላል። እኔ የምለው እነዚህ ሰዎች በኛ ላይ ሙድ እያዙ ነው፣ እያላገጡብን ነው። ሞጣ የሚለው ነገር እውነት ነው እንዴ? ትግሬን አትመኑት፣ አውቀው ነው አልተጣሉም እያልኳችሁ እንዲህ ምን እያደናገሩ ነው? ማደናገር ነው የነዛ። እኔ ራሷን እኔ ግራ ይግባኝ። ተጣሉ ብለን ሳንጨርስ እንዴት ነው እናንተ የፖለቲካ ልዩነት ዘመናዊ የሆነብኝ? እሳ ደብረ ሲሆን ምንድን ይህ ነገር ምንሼ ነው? ሙድ እያጋጩ ቆይ፣ ከሌላው ክልል ለየት ብሎ የእናንተ አውሮፓዊ አሜሪካዊ የሆነ የፖለቲካ ልዩነታችሁ እንዴት ነው? አብራችሁ ትጠጣላችሁ፣ አብራችሁ ቁጭ ትላላችሁ። እንዲህ ዘመነ ካሴና አይ ልጅ እስክንድር ነጋ እኮ ጫካ ላይ ዘምተው ጫካ ለጫካ እየተፈላለጉ እኮ አዎ፣ መጣላት እንደዚህ ነው እንጂ አታወዛግቡ። ብዙ ሰዎች እንግዲህ እንደዚህ ያወዛግባሉ። እቺን ብትወስድ አይሰለቻቸው። ካለ ቦታው፣ ካለ ሙያው፣ ካለ ታለንቱ፣ ካለ ችሎታው ለገንዘብ ብሎ ያለ ቦታው ገብቶ እየተጎዳ ያለው ሰው ስላለ እባካችሁ ሁላችን ተሰብስበን ይሄን ሰውዬ ልንረዳው ይገባል። መርዳት አለበት። በቃ አልቻለም። እንደ እኛ እኮ ለሱ ተሸማቀቅን እኮ እንዴ። ከንግግር ንግግር አይችልም። ከታለንት ምንም የጋዜጠኝነት ታለንት ጭራሽ የለውም። እንዲህ ፊልም ላይ የምናውቀው ሰውዬ ይሄ ነው እንዲህ እስክንል ድረስ ማለት ነው። አረ እባካችሁ እንርዳው። ቆይ የባካን ካውንት ቁጥር ከላይ እናስቀምጣለን። ይህ ሰውዬ መረዳት አለበት። መረዳት ግዴታ። በቃ አልቻለም። እኛ እኮ ለእሱ አፍረን ሞተን
እሱ ልክ ማውራት ሲጀምር መደነስ ሲጀምር እኮ ሽንታችን ሳይመጣ እኮ ወደ ሽንት ቤት እየሄድን ነው ላለማየት ለሱ አፍረን ማለት ነው። ስለዚህ ባካችሁ የእርዳታ እጃችሁን ለዳንኤል ዘርጉለት። እናንተ ግን እንዴት አያችሁ? ብዙም እንደዚህ የሚሉ ሰዎች ተበራክተዋል። እኔ ግን ብዙም አልነበረኝም። እኔ እውነት ለመናገር ብዙም እንትን አላለኝም። ያው ስራውን እስከሰራላቸው ድረስ እነሱ ናቸው አልተመቸንም ተመችተናል ማለት ያለባቸው። በእርግጥ እንደ ተመልካች ደግሞ ያው እናንተ የሚገርማችሁ ኃይለ ገብረ ስላሴ አላሙዲን ምናምን ዝም ብለው ሀብታም የሆኑ እንዳይመስላችሁ አሰርተዋል። ማሰራት የምትፈልጉ ሰዎች ካላችሁ ያሰሩትን ነገር ልንገራችሁ። ደግሞ እነሱ ብቻ ደግሞ እንዳለ ኢትዮጵያ ውስጥ ያለ ሀብታም የተሳካለት ፌመስ የሆነው ምናምን እንዳለ አሰርተው ነው እና ያሰሩት ጭንቅላታቸው ነው እና ጥንቆላ ምናምን ሳትሉ ጭንቅላታችሁ ማሰራት ጀምሩ። አንቺ ራስሽ ጭንቅላትሽን ብታሰሪ እንደዚህ ብለሽ አትጀምሪ ነበር። ኧረ መሳሳ ጃኒ ነች። ኤዲቲንግ ችሎታ በቃ አደንቀዋለሁ። የልጅ ይህን ኤዲት ያደረገ ሰው በጣም የእውነት ተሳስሞ ነው እንዴ ምናምን ያለኝ ሰው አለ በውስጥ፣ ግን ኤዲቲንግ ነው። አንድ ነገር ልንገራችሁ ማለት ነው። ጂጂ ኪያ ሺ ኢዝ ቬሪ ቬሪ ቢዩቲፉል፣ በጣም ቆንጆ ናት። እውነት እውነቱን እንነጋገር ከተባለ ጂጂ ኪያ የሚያምር የሆነ የሚስብ ነገር አላት። በዛ ላይ ሺዝ ቨርጎ ቨርጎ ናት አለ። ይህ የኢትዮጵያ ሬዲዮ ነው። ሴት መስሎ ሲንቀሳቀስ ለሶስተኛ ጊዜ ተያዘ። በ11 ወራት ውስጥ ለሶስተኛ ጊዜ በቁጥጥር ስር ውሏል ነው የተባለው። በመስከረም 2016 ዓ.ም በጋምቤላ ክልል ዲማ ወረዳ ሴት መስሎ እንደ ሴት ተኳኩሎ ጡት ማስያዣ አድርጎ የፈረስ ጸጉር ቀጥሎ ያታለለው ወጣት በሌላ ስፍራ ለሶስተኛ ጊዜ። እዚህ ጋር የምትመለከቱት መላጣ ሰውዬ የወጣበት ጉድ በጣም አስገራሚ ተብሏል እና ኢኳቶሪያል ጊኒ ውስጥ እያነጋገረ ይገኛል። ግለሰቡ ትልቅ ሰው ነው። በእርግጥ በመንግስት የስልጣን ደረጃ ላይ ያለ ነው። የፋይናንስ ምርመራ ቢሮ ኃላፊ ሲሆን ባልታሰር ኢንጎንጋ ይባላል። ታዲያም በመኖሪያ ቤት ውስጥ ሲፈተሽ 400 ያህል የወሲብ ቪዲዮዎች ተገኝቶበታል። እነዚህ የወሲብ ቪዲዮዎች መገኘታቸው አይደለም አስገራሚው ጉዳይ፣ አብሯቸው ሲተኛዩ የነበሩ ደግሞ ሴቶች የሀገሪቱ ከፍተኛ ባለስልጣናት ሚስቶች መሆናቸው ታውቋል። ለምሳሌ ያህል የሀገሪቱ ፕሬዚዳንት እህት፣ ወንድሙን ሚስት፣ የአክስቱን ልጅ፣ የፓስተሩን ሚስት፣ በተጨማሪነትም ደግሞ የሀገሪቱ ከፍተኛ ባለስልጣናት ወይም ሚኒስትሮች ሚስት፣ ከነዚህ መካከል የሀገሪቱ ጠቅላይ አቃቢ ሕግ ሚስትና የኢኳቶሪያል ጊኒ ዋና ፖሊስ ኃላፊ ሚስትን ጨምሮ ከ400 በላይ ሴቶች ጋር እንደተኛ ነው የታወቀው። የ20 ሚኒስትሮች ባለስልጣናት ሚስቶቻቸውንና የቅርብ ሰዎቻቸው ጋር ግንኙነት ነበረው። ቪዲዮቹም ተለቋል። ታዲያ ቪዲዮ ከተለቀቀ በኋላ ግን እርሱ አንድ ነገር ተናግሯል። የኔን ስም ለማጥፋት ጠላቶች ያደረጉት የኤአይ ቪዲዮዎች ናቸው ብሏል። ግን የተለቀቁት ምስሎች ደግሞ ያንን አይመስሉም። ኢኳቶሪያል ጊኒ ውስጥ በዚህ ሰዓት አልታሰር መነጋገሪያ የሆነ ስም ነው። ትዊተር ላይ ብትገቡ አልታሰር ካላችሁ የሚያወጣው እንዳለ የእሱም ቪዲዮ ሆኗል። የምር በነገራችን ላይ እዛ እንግዲህ ምን እንደተቀረጸ አናውቅም፣ ካሜሮች ሊኖሩ ይችላሉ። እሱ እንደዚህ ሲያደርግ እኛ ሀገር ስታመጡ የባለስልጣናት ውርደት ተቀርጸዋል ወጣም እንጂ ሊኖሩ ይችል ሊሆን አያስብልም። ቤተሰቦች አስባችሁ ደግሞ ሰውዬው እኮ በጣም ከባባድ ሰዎች፣ እኔም አይቼዋለሁ ቪዲዮቹን። የተወሰኑ ቪዲዮች ፌስቡክ ላይ አለ፣ ፌስቡክ አንዳንድ ፔጆች ላይ አለ። በጣም የሚያሳፍር ነው። በጣም አይ ግን አይመስልም። ሲማ እንዳለ ስሞን አቅራቢው እንዳለ አይመስልም። ተሰማኝ ጥሩምባ ተሰማኝ፣ ገባ ባቡር ገባ ባቡር ገባ ባቡር ባቡር ገባ ገባ ባቡር ገባ ባቡር ታዲያ ስጣደፍ እንግዳለኝ ብዬ ፈጥኜ ብወጣለስ ፍቅሬን አስከትዬ ልደርስ እሱን አስከትዬ እያለ ይቀጥላል። አመሰግናለሁ። የበስንቱ ሚስት አንደኛ የእውነት በትወናም በምንም እስቲ ሆስተስ አስሞክሯት፣ የምሬን ነው አስሞክሯት። እስቲ ኢቢኤሶች፣ ኢቢኤስ ላይ ነው የምትሰራውም ድራማ ሆስተስ ብትሞክር እንዴት ነው? በስንቱ ሚስት አይዋጣላትም ብላችሁ ታስባለ? በጣም ጎበዝ ነች፣ መልቲ ፐርፐስ ነች። አይዘው ቁስ ለሁን ማልተሻለ። ወይኔ ወይኔ አሁንም አይሻላል ከባለፈው እዚህ ቤት። አቤት መጣው። እኔም ፈልጎ የመጣ ሰው ከሆነ ይኸው አለብቲ እንደ ጅራፍ ነው ማጮሽ። ኧረ እኔ አልናገርም። ነግሬሻለሁ። የለም በያቸው። እሺ
አቤት ሰላም ነው ናቲ አዲስ አለ አዲስ የለም ሩቅ ሀገር ሄዷ አይሽ ለዚህ ነበር የጨነቀኝ የሆነ ነገር ነው ሰምቶኛል ሩቅ ሀገር በቃ የሆነ ነገር ሆኗል አረ ምንም አልሆነም አትጨነቂ ቤት ነው ያለው አረ ተምርሽ ነው እግዚአብሔር ሸለፈቱን ተገርዞ ቤት ነው ያለው እስካሁን አልተገረዘ ይሄ ፈሪ ፈርቶ ሆነ በእናትሽ ሊው ወይኔ ጉዴ ለማንም ላትናገሪ ብሎኛል በእናትሽ በኔ ሆነብሽ በእናትሽ ሊው አይሆንም አይሆንም ይገርለኛል ፀጉሬን ነው የሚላጨኝ አልነገርኩሽም አልሰማሽም እሺ አልሰማሽም አልነገርኩሽም ምንድን ነው ያልሽኝ ስላሳዘነችኝ ነው እንጂ አልናገርም ነበር ወይኔ አዲስ ሁለተኛ አይለመደኝም እውነት አይለመደኝም ይሻለኝ ብቻ ለጥፍሻል ግን ፔኑን የምታስታውሱት እስቲ ኮመንት ላይ አድርጉ ታስታውሱታላችሁ እትዛይለኝም ራሱ ለምናምን እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ ዘናፈታ እንዳላችሁ ቁም ነገሮችንም እንዳከኛችሁ በተስፋ አድርጋለሁ ላይክ ማድረግ ዘነጋችሁ ቪዲዮ ላይክ አድርጉ ቻናሉንም ሰብስክራይብ አድርጉ ሐሳብ አስተያየቶቻችሁን ኮመንት ላይ ማድረግ ትችላላችሁ ቀጣይ በመርጥ ቪዲዮዎች አገኛችኋለሁ ይመቻችሁ